እዚህ ቪዲዮ ላይ የምናየው ወርክ ደን ተብሎ በሚሰጠን ጊዜ ጥያቄዎችን እንዴት ያደርገን ልንሰራቸው እንችላለን የሚለውን ነው የሚሆነው ስለዚህ እዚህም አንድ ኤግዛምፕል አለን ስለዚህ ይሄ ኤግዛምፕል ምንድን ነው የሚለን A force of 100 newton is exerted horizontally on a box to displace it through a distance of 5 Then, how much work is 100 ኒውተን ኃይል አንድ ኦብጀክት ላይ ወይም ደግሞ አንድ ሳጥን ላይ አፕላይ በሚደረግበት ጊዜ ሳጥኑን አምስት ሜትር ያክል እንዲንቀሳቀስ ቢያደርገው ስለዚህ ምን ያክል ስራ ተሰርቷል ነው ይላል ያለው ስለዚህ እንደዚህ አይነት ጥያቄዎች ሲሰጡን የተሰራውን ስራ ካልኩሌት ለማድረግ ምን ምን አይነት ነገሮች ልንጠቀም እንችላለን የሚለውን የምናይ ነው የሚሆነው ማለት ነው። ስለዚህ ጋር እንደምታዩት ቦክሱ መጀመሪያ እዚህ ነበረ ከዛ ልክ መቶኒቶን ሀይል አፕላይ ስናደርግበት እንደምታዩት ነው ለስንት ሜትር ያክል ተጓዘ ማለት ነው ለአምስት ሜትር ያክል ተጓዘ ማለት ነው ስለዚህ ኤስ ኤዚኳል ስ አምስት ሜትር ያክል ተጉዟል ፎርስ ደግሞ መቶ ተሰጥቶናል ስለዚህ እንዴት አድርገን ነው የተሰራውን ስራ ማወቅ የምንችለው የሚለውን የምናይበት ቪዲዮ ነው የሚሆነው ማለት ነው ስለዚህ ወደ አሰራሩ ኒድ ስለዚህ የመጀመሪያ ስራችን የሚሆነው ጊቭን ማውጣት ነው ስለዚህ ጊቭን ወይም የተሰጡን ነገሮችን ለይተን እናውጣቸው የተሰጠ ብለን እናስቀምጣለን ማለት ነው አሁን እዚ ጋር እንደምታዩት ምን ምን ፓራሜትሮች ተሰጥተውናል አሁን እዚ ጋር ፎርስ ኦፍ 100 ኒውተን ይለናል ዊች ሚንስ ፎርሱ ተሰጥቶናል ወይም እዚች ቦክሷ ላይ እንደምታዩት ማለት ነው ስለዚህ ፎርስ ኢዝ ኢኳልስ ቱ ኒውተን ብዬ ጽፋለሁ ማለት ነው አንዱ የተሰጠ ነገር ይሄ ነው ሁለተኛውስ ምንድን ነው የተሰጠን ሁለተኛ ላይ ደግሞ የተሰጠ ምንድን ነው ፋይፍ ሜትር ተሰጥቶናል ዲስታንስ ኦፍ 5 ሜትር which so, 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 <Oxl accept> so, means ከዚህ ስለዚህ 5 ሜትር ተሰጥቷል ስለዚህ ሜትር ብለን እንጽፋለን ይህንን ከጻፈን በኋላ አሁን የሚቀረን ምንድን ነው የተጠየቅነውን ነገር መለየት ስለዚህ ነው ብለን እንጽፋለን required ነው የተጠየቀ ነው how much work is done አይደለ ወርክ እዚህ ስለዚህ ምን ያክል ስራ ተሰርቷል which means w ብለን ነው ማለት ስለዚህ ስንት ይሆናል ብለን እናስቀምጣለን ማለት ነው ስለዚህ given አወጣን required አወጣን ከዛ ቀጣዩ ስራችን ምንድነው ማለት ነው ለእነዚህ ነገሮች መፍትሄ መስጠት ነው ስለዚህ solution ወይም ደግሞ መፍትሄ ብለን ልናስቀምጠው እንችላለን ስለዚህ ሶሉሽናችን ምን ይሆናል እና የተሰጡንን ነገር የሚያገናኝ ፎርሙላ ማውጣት ነው ስለዚህ ወርክደን ደን ኢዝ ፎርስ ታይምስ ዲስፕለስመንት አለ ማለት ከዚህ በፊት ስለዚህ ወርክ ለማወቅ ምን ጊዜም ቢሆን ፎርሱን በዲስፕለስመንቱ ማባዛት ወርክ እንድናገኝ ይረዳናል ማለት ነው ስለዚህ እንደዚህ ቻርገን እንሰራለን ስለዚህ መፍትሄ ብለን የወሰድነው ነገር በነዚህ ፓራሜትሮች ይቀመጣል አሁን ቦክሱን እዚህ ጋር እና ፎርሱ ወዴትን የተቀመጠው ፎርሱ ወደ ቀኝ ስንት ነው ፎርስ ወደ ቀኝ መቶ ኒውተን ነው ስለዚህ መቶ ኒውተን ብለን እናስቀምጣለን እዚህ ጋር ዲስፕሌስመንቱ ምን ያክል ነው ዲስፕሌስመንቱ እንደምታዩት ነው ወደ ቀኝ ነው which means 5 ሜትር ነው ወደ ቀኝ ነው እሱ ስለዚህ እነን አስቀምጠን ከዛ ቀጣ የሚሆነው ስራ ምንድነው አቅጣጫቸው ማየት ነው አቅጣጫቸው ስናያቸው አንድ አይነት ዳይሬክሽን ነው ሴም ዳይሬክሽን አንድ አይነት አቅጣጫ ናቸው አቅጣጫቸው ሶሊድ ነው ቱ ዘ ራይት አደለ ወደ ቀኝ ነው ያሉት ቱ ብለን እናስቀምጠው ወይም ደግሞ ባጭሩ ተመሳሳይ አቅጣጫ መሆናቸውን ለይተናል አንድ አይነት አቅጣጫ ነው ያላቸው ተመሳሳይ አቅጣጫ ነው እየተጓዙ ያሉት ማለት ነው ፎርሱ አፕላይ በተደረገበት አቅጣጫ ነው ኦብጀክት የተንቀሳቀሰው ወደ ቀኝ ማለት ነው ስለዚህ ወርክ ተሰርቷል ብለን ለመነሳት ትክክለኛ ነገር አግኝተና ማለት ነው ስለዚህ አካሉ ተንቀሳቅሰዋል። ብለንጽ እንችላለን ተንቀሳቅሷል ስለዚህ አንዱ ፓራሜትር ተሟልቶልናል አንድ አይነት አቅጣጫ ያላቸው ሁለተኛው ፓራሜትር ተሞልተልናል። ስለዚህ ስራ ተሰርቷል ማለት ነው ስለዚህ ስራ ተሰርቷል ማለት ነው ስለዚህ ስራ ከተሰራ ደግሞ ወርክደን ደን ኢዝ ፎርስ ታይምስ የምትለዋን ነገር ማየት አለብን ማለት ነው ምንጊዜም ቢሆን እነዚህን ፓራሜትሮች ኤክስ ወርክደንን ወርክ ስለዚህ ፎርስ ስንት ነው መቶ ኒውተን ነው መቶ ኒውተን ሲባዛ ዲስታንስ ስንት ነው ሰጠን ሜትር ስለዚህ አምስት ሜትር አድርገን እንሰራለን እነዚህ ነገሮች መታወቅ አለባቸው አካሉ መንቀሳቀሱን አፕላይ ነው አቅጣጫ መሆኑን መለየት አለብን ስለዚህ ወርክ ስንት ማለት ነው 5 መቶ ኒውተን ሜትር ይሆናል ማለት ነው ዩኒቱ ከፈለግን ደግሞ ኒውተን ሜትር ነበረ ዩኒታችን ኒውተን ሜትርን ወደ ምን መቀየር እንችላለን ወርክደን ሲሆን ጁል ማለት እንችላለን ማለት ነው ስለዚህ ኒውተን ሜትርን ጁል ማለት እንችላለን ስለዚህ ወርክደን ደን መቶ ጁል ይመጣልናል ማለት ነው ጁል ብለን እናስቀምጣለን ማለት ነው ስለዚህ አሁን መልሳችን ነው የሚሆነው ማለት ነው ስለዚህ ይሄንን አንሰር ብለን እንጽፋለን ወይም መልስ ብለን እናስቀምጣለን እንግዲህ ወርክደን ላይ ሲሰሩ ጥንቃቄ ያስፈልጋል አካሉ መንቀሳቀሱን ፎርሱ እና ዲስፕለስመንቱ አንደኛ ተፍታጫ መሆናቸውን መለየት ይኖርብናል።